بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه، أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه، وعلى آله وأصحابه، وإخوانه وخلانه، وعلى من سار على دربهم إلى يوم يبعثون، أما بعد فيا حماة الإسلام ويا حراس العقيدة حياكم الله وبياكم وسدد على طريق الخير خطايا وخطاكم وأسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين لا يمسنا فيها نصب ولا يمسنا فيها لغوب أما بعد السلام عليكم ورحمة الله وبركاته عباد الله ና ከማ ዋዓድና ወላ አዛሉ አተከለሙ ታተ ዕንዋን ከዋጢር ረመንያ በረመን ውስጥ ልባችን ላይ ሊመጡ የሚገቡ ልናደርጋቸው የሚገቡትን አንዳንድ ነገሮች ከማውራት ወደኋላ አላልን ማለት ነው ዕባድ ልክ ባለፉ ፕሮግራሞቻችን ውስጥ የተለያዩ ነገሮችን እንዳነሳን ዛሬም አንዳንድ ነገሮችን እናነሳለን ማለት ነው ረመን ሻህሩን ዩረጅዑከ ኢላ ትክክለኛ ወደሆነ ፕሮግራም የሚመራ ወር ነው ፕሮግራም ዲ የሚያደርግህ ወር ነው ማለት ነው ረመን ወር ስብንላ ላም ከይፈ ነራ ዛሊ ምናልባት አንድ ሰው ጠዋት ስሑሩን ይበላል ስሑሩን ከበላ በኋላ ወደ መስጂድ ይሄዳል ስቢዩን ይሰግዳል ፈጅሩን ከሰገደ በኋላ ተቀምጦ ቁርኑን ይቀራል ከዛ በኋላ ወደ ስራው ይሄዳል ዙሁር ይደርሳል መስጂድ ይመጣል ይሰግዳል አስሩን መስጂዱ ይሰግዳል በጀማ መሪብ ይሰግዳል በጀማ ከዛ ይሻኡንም ይሰግድና ተራዊሑንም ይቀጥላል ከዛ በኋላ ይተኛል ያኒ ቁርአን የሚቀራበት ሰዓት አለች ዚክር የሚያደርግበት ሰዓት አለች ዝም ብሎ አይቦዝንም ከአላ ስብን ክር እያንዳንዷ መውቅፍ ረመን ውስጥ ያለችዋ እያንዳንዷ ሰከንድ እያንዳንዷ አስተንፋስ ፕሮግራም ድንች ማለት ነው ከአላ ስብን ጋር እየተዋወሰን ዚክር ነው እንዲ የረመን ወርኮ ዛሬ ቀን እያለፈብኝ ነው እኔ ምንም ሳላደርግ የረመን ወርኮ የመጀመሪያው አስር አለፈብኝ የመጀመሪያው ሁለተኛው አስር አለፈብኝ የሶስተኛው አስር አለፈብኝ እያል እንደዛ የምንሄድበት ፕሮግራም ነው ማለት ነው ባድላህ ረመን ብዙ ነገሮችን የምናስታውስበት በት ወር ነው ቁርአናችንን እንቀራለን በረመን ውስጥ ለአንድ ወር በሙሉ ቁርአን መቅራት የለመደ ሰው ከረመን ምንም የሚከብደው ነገር የለም ማለት ነው ቁርአን ለመቅራት አንድ ወር በሙሉ አንድ ወር በሙሉ ረመን ላይ አንድ ወር በሙሉ ፈጅር ፈጅሪ ሰላትን መስገድ የለመደ ሰው ከረመን በኋላ ፈጅሪ ተነስቶ ለመስገድ ጭንቅላቱ ባዮሎጂካል ክሎክ የሚባለው ባዮሎጂካል ክሎክ የሚባለው ያ አላ ስን በተፈጥሮ ጭንቅላታችን ውስጥ የፈጠረው ሰዓት ያ ነገር ይቀሰቅሰዋል ያን ነገር እንዲያደርግ ይገፋፋዋል ማለት ነው ምን መሆን መቻል አለበት የነገሮች ስራ የስራችን ጥሩ ጥሩ ነገር ጥሩ መሆናቸው የስራችን ቀቡል የሚታየው ኮንቲኒቲ ሲኖረው ነው ቀጣይነት ሲኖረው ነው ይሄ ነገር ቀጣይነት በኛ በእኛ በኛ ህይወት ላይ ቀጣይ ሊሆን ይገባል ለውጥ ሊያመጣ ይገባል ማለት ነው በረመቫን ወር ሰላሳውን ቀን በሙሉ እንደዚህ ባዳ ሲያደርግ የከረመ ሰው ከዛ በኋላ ዒባዳ አይከብዱም ገና ወደ መስጅድና ጥሬ አላሁ አክበር ያ አይሆንም ረመቫን ብዙ ነገሮችን ሊቀይር የሚችል ማለት ነው ምናልባት በጣም ብዙ ግቦች ሊኖሩን ይችላሉ ረመን ሻሩ ዱዓ ዱዓ የምናድርግበት ወር ነው እንግዲህ ሁሉንም ነካነካ እያደረግን እናልፋለን እንሻላ ረመን يدعى ورنو دعاء من نادر رسول الله صلى الله عليه وسلم بتأم بزوج زوجين بزو بزوج بزوج برمضان تناجروا برا مظان بتأم بزوج النزي نزي نزي الله سبحانه وتعالى تلمنو أم بما يلبث جزينه للا جزيم الله سبحانه وتعالى أم ولكن في هذه في هذه الوقت وفي هذا الأثناء بزي ساعة الناب بزي لا يدقم الله سبحانه وتعالى يبل تشري هنا كما قال الرسول صلى الله عليه وسلم إذا جاء رمضان فتحت أبواب الجنان وغلقت أبواب النيران الله سبحانه وتعالى نزية አላህ ሱብሃነሁ ሰለም እንደዚህ ይሉናል ረመዳን የመጣ ጊዜ እኮ የጀነት በሮች ይከፈታሉ የጀሃነም በሮች ደግሞ ይዘጋሉ ወሶፊደት ሸያጢን ሸይጣኖች ደግሞ ይታሰራሉ ሸያጢኖች ይታሰራሉ ምናልባት የሚታሰሩት ሸይጣን አልጂን ነው ሸይጣን አልኢንስ አይታሰርም ማለት ነው ከዛ ከዛ ደግሞ ልንጠበቅ እንጠበቅ ወደ መስጂድ በመምጣት ነው ዱዓ እናደርጋለን ከአላህ ሱብሃነሁ ወተዓላ ጋር ምንናስበው ከአላህ ሱብሃነሁ ወተዓላ ምን እንፈልጋ ይሆንች ሀጃ አለች ለንቀበለው ምን በዚህ በረመዳን ሰዓት ነው ማለት ነው ዒባድ الله <سؤال> سبحانه وتعالى لمنون <سؤال> يكون شهر رمضان الذي انزل فيه القران من التلوى ستر من تاقن واذا سالك عبادي عني فاني قريب اجيب دعوه الداعي اذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون الى الله, الله سبحانه وتعالى واذا سالك عبادي عني يا محمد ان روتيب تيكو جزي سلانيك الله سبحانه وتعالى اهو بعيد ندعوه رُكْنِ الله سبحانه وتعالى أنك أم هو قريبٌ منا نناجيه الله سبحانه وتعالى كان يكر بنو أَسَبْلَنَّ تَيِّكَوْا بنو رسول صلى الله عليه وسلم الله سبحانه وتعالى فأجاب قائلا وَإِذَا سَأَلَكَ عِبَادِي عَنِّي أَنَّ الزَّابَارُ وَتِيَّكُوْا يَطَيَّكُوْا عَنِّي كَنِي سَلَنِي يَتَيِكُهُ جِزَىً بله من لسلاته يا محمد فإني قريب أني كود الناس كربلين أني ود الناس كربن دهون كن إلى الله سبحانه وتعالى يتيكون أني الناس تياك إما لسالو فليستجيبوا لي وليؤمنوا بي لعلهم يرشدون جن كم تيجي من ما درك ما شاء الله فليستجيبوا لي ለኔ ጥሪ ምላሽ ይስጡ ወሊኡሚኑ ቢ በእኔ ይመኑ ይላል አላ ስብሓን ወተላ በአላ ስብሓን ወተላ እንመንና ለአላ ስብሓን ጥሪ አቤት እንበልና ወደ መስጅድ እንምጣና አላ ስብሓን ወተላ እንጥይቆ ዕባዳን እናድርግ ዕባድ ስለዚህ በዚህ መልኩ አላ ስብሓን ወተላ ከሆነ አላ ስብሓን ወተላ የምንጠራውን ጥሪ ይሽለናል ማለት ነው ዕባድ ላህ ሌላ ደግሞ ላስተላልፎ የምፈልገው ትልቁ መልእክት ምንድን ነው በዚህ ቦታ ላይ ምናልባት ረመን ውስጥ የተለያዩ ፕሮግራሞች አሉ እስከ ስናደርጋቸው የነበሩ ፕሮግራሞች ያኒ ተራዊሖች አሉ የተለያዩ ዚክሮች አሉ ባድላህ ምናልባት በጣም ብዙ ቦታዎች ላይ የሚወሩ የሚነገሩ ነገሮች አሉ ሚንኩሊን ዘውጀን ትኔን እየሆኑ ነው ሰዎች የሚወጡ ለተራዊሕ እያሉ ይላሉ ዒባድ እኛ ራሳችንን ነው የምንሸውደው ካሊቀል ነው የምንሸውደው ስብሓን ላ ከአላህ ጋር ነው አላቃችን በዚህ ሰዓት ወደ መስጅድ ካልመጣን መች ልንመጣ ነው በዚህ ሰዓት እችን ፍርሳ አገኝን ብለን አላን ስብሓን ወተላ ከሆነ መች ወደ አላህ ልንመለስ ነው ዒባድ ምናልባት እኮ ከሰዎች መካከል ቀኑን በሙሉ እየጾሙ ይውልና አንድ ሰላት ሳይሰግድ አንድ ለአላህ ብሎ አንድ ሰላት ሳይሰግድ የሚያሳልፋለ አላህ ስብን ተላ እኛ ባዶ ሆዳችን ከመዋላችን ምን ይጠቀማል ምን ይፈልጋል አላ ስብን እኛን ባዶ ሆዳችን እኛ እንድንራፈልግ ሆነ አላ ስብን ጽሙ ያለ ላ ወላ ወደ አላ ስብን ይበርጥ እንድንቀረብ ነው ሰውየው ሰላትን ካልሰገደ ምንም የሱ ጾም የለም ማለት ነው በተመሳሳይ መልኩ ተራዊሕ ትልቅ ፈዛኢል አለው በረመን ወር ውስጥ አላ ስብን ያስቀምጠልን ትልቅ ኸይር ነው ማለት ነው ረሱሉ ለ ወሰለም ምን ይላሉ አንድ ሰውዬ እኮ يصلي مع الإمام التراويح حتى ينصرف أو كما قال رسول الله صلى الله عليه وسلم سويوكو يتراويح صلاة كإمام مقاري سجدل إمام مسكابك أدرس አላሁ ስብሓን ወተዓላ ምን ያደርግለታል ያ ሰውዬ ልክ ለሊቱን በሙሉ እንደቆመ ይጻፍለታል ብሎ ይነግሩናል ማለት ነው ረሱሉ ስለ ላሁ ለ ሊዛሊክ ይሄ እንደዚህ አይነት ትልቅ ፈላ ያለው ነው እሰቡት እንግዲህ 3 ቀን በሙሉ ተራዊሕ የሰገደ ሰው 30 ቀን በሙሉ ለሊቱን ሁላ እንደቆመነው ነው የሚቆጠርለት ማለት ነው ይሄ ሁላ ፈላ ሊያልፈን ነው እኛ ሁለት ሁለት ሆነን ወተን ተያይዘን ወተን ረመን ነው እንግዲህ ቤተሰቦቻችን አይቆጣጠሩንም ለነሰግድ ነው የምንወጣው ለባዳ ነው የምንወጣው ግን እኛ ሌሎች ስራዎችን እንሰራለን መስጅዶች እንትኖች ካፊዎች ቢዚ የሚሆኑበት በዚህ በረመባን ለሊት ነው ይባላል ብዙ ቦታዎች ላይ ዒባድላህ ክፍል ሀገሮችም ላይ አዲስ አበባም ላይ እንደዚህ አይነት ትላልቅ ችግሮች ስለሚከሰቱ ዒባድላህ ራሳችንን ልንሸውድ አይገባም የምንሰግደው ለእናታችን ወይንም ለአባታችን ወይንም ለሌላ ሰው ብለን አይደለም የምንሰግደው ለራሳችን ነፍስያ ነው የምንሰግደው ለራሳችን ነው የምንሰግደው ለአኸራችን ነው የምንሰግደው አላሁ ስብሓን ደግሞ ያይናል የስተክፉነ ሚን ናሲ ወላ የስተክፉነ ሚን ላህ ወሁወ ማዕሁም ዩበይቱነ ማላ የርዛ ሚን ልቀውል ይለናል አላ الناس الناس سووا شراسة وانهم دي مش ولود يا مات لا الله سبحانه وتعالى يستخفون من الناس كسوال جدبك قالوا ولا يستخفون من الله كالله سبحانه وتعالى دموا أيجبكم كالله سبحانه وتعالى أيجبكم الله سبحانه وتعالى يا شوال وهو معهم اينم وهو معكم أين ما كنتم الله سبحانه وتعالى كنا نتجرن ويدنبوا الله سبحانه وتعالى يا شوال لا يكون من نجوى ثلاثة إلا هو رابعهم ولا خمسة إلا هو سادسهم ولا أدنى من ذلك ولا أكثر إلا هو معهم إلى الله سبحانه وتعالى الله سبحانه وتعالى عندهم هنا تربك ما موتو سو الله سبحانه وتعالى يا أجوال الله سبحانه وتعالى رقيب بعباده باروتون اللي مكثا الله سبحانه وتعالى وسارعوا إلى مغفرة الله سبحانه وتعالى أنديتنو يا الله ما نملسه ود ما نملسه الله الناس توس ود الله نملس الله سبحانه وتعالى يهنور النور سلستا يا هذا النهيد هذا وبالله التوفيق والسلام عليكم ورحمة الله وبركاته